ከሃዲውን ኮሎኔል በቁጥጥር ስር ያዋለችው ጀግናዋ ምክትል አስር አለቃ ሀያኛ ቃሉ ክፍለ ጦር ሰሜን እዝ ካሏት የጦር ክፍሎች ውስጥ አንዱ ነው። በዚህ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አባል የሆነችው ምክትል አስር አለቃ ገባይነሽ ደባልቄ የሻለቃው አዛዥ ኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነበረች። የጁንታ ቡድን አባል መሆኑንም አታውቅም ነበረ። ሆኖም ግን በመጨረሻ ሰዓት አስገራሚ ጀብዱን ፈጽማለች። ምንድነው የሚለውን በዝርዝር ወደ እናንተ የምናደርሰው ነው የሚሆነው። አነጋጋሪውና አስገራሚው የሼክ ኡመር አስክሬንም አለ። በደቡብ ወሎ ዞን ለጋምቦ ወረዳ 031 ቀበሌ ልዩ ቦታው አሌሎች ተብሎ በሚጠራው መንደር ያሉ ነዋሪዎች አዲስ ነገር ገጥሟቸዋል። ምንድነው በዝርዝር እንመለከተዋለን። ሰላም ጤና ይስጥልን የተከበራችሁና የተወደደ ያላችሁ ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ሁለቱን መረጃዎች ወደ እናንተ እናደርሳለን። ታሮ ሳለሙ ነኝ። ከሃዲውን ኮሎኔል በቁጥጥር ስር የዋለችው ጀግኗ ምክትል አስር አለቃ ሀያኛ ቃሉ ክፍለ ጦር ሰሜን እዝ ካሏት የጦር ክፍሎች ውስጥ አንዱ ነው። በዚህ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አባል የሆነችው ምክትል አስር አለቃ ገባይነሽ ደባልቄ የሻለቃው አዛዥ ኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነች። የጁንታ ቡድን አባል መሆኑን ግን አታውቅም ነበር። ከሃዲው ቡድን የእብሪት እርምጃቸውን ከመጀመራቸው ከሶስት ቀን በፊት ሰራዊቱ የምግብና መጠጥ አገልግሎት የሚያገኝባቸውን መንገድ በመዝጋት ሰራዊቱን ለከፍተኛ ረሃብና ጥም እንደዳረገውም ምክትል አስር አለቃ ገባይነሽ ገልጻለች። አስቀድሞ ሁሉም የሰራዊት አባል የግል ትጥቁን በአንድ ክፍል በማስቀመጥ በህብረተሰብ የድጋፍ ስራዎች ላይ እንዲረባረብ መደረጉንም ተናግራለች። በተለይም ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ሁሉንም የጥበቃ ቦታዎች በትግራይ ተወላጅ የሰራዊት አባላት እንዲሸፈኑ በማድረግ የከሃዲው ቡድን ልዩ ኃይልና ሚሊሻ ምንም አይነት ዝግጅትና ትጥቅ ባልነበረው ሰራዊታችን ላይ ከፍተኛ ተኩስ እንዲከፈትም አድርጓል ብላለች። ሆኖም ታላቅ ጀግንነትና ኢትዮጵያዊ ማንነት የወረሰው ሰራዊቱ የማይታሰቡ ጀብዶችን ጭምር በመፈጸም ወደ ኤርትራ ስልታዊ ማፈግፈግ በማድረግ ራሱን ማዳን መቻሉንም ነው የገለጸችው። በዚህ ሁሉ ግፍና በደል መሀል የሻለቃዋ ዋና አዛዥና ለዘመናት የመራቸው የሀገር መከላከያ ሰራዊት አባላትን የካደው ኮሎኔል ሰለሞን ገብረ ዮሐንስ ራሱን መጸዳጃ ቤት ውስጥ በመደበቅ በጁንታው የተሰጠውን ተልዕኮ መፈጸም እንደጀመረ በሀዘን ስሜት ውስጥ ሆና አስታውሳለች። ውትድርና በኢትዮጵያዊነት ፍቅር መታጠብ በጀግንነት ካባ መድመቅ ነው የምትለው ጀግኗ ወታደር ራስን ለሀገር አሳልፈ ከሰጠ ኢትዮጵያዊ መሆን ብቻውን ጀግንነትን ይወልዳል ስትል የቀድሞ አለቋን እንዴት ከስሯ እንዳንበረከከችና እንደጣለችው እንዲህ ታውጋለች። ሰራዊታችን በታፈነበት ጥቅምት 24 ምሽት 2 ሰዓት ላይ በከባድ መሳሪያ የታጀበ ተኩስ ወደ ካምፓችን ተተኮሰ። በዚህ ሰዓት ወደ መጸዳጃ ቤት ራሱን የደበቀው ከሃዲው አዛዥ እኔ በሚሊሻና ልዩ ኃይል ጥይት ከምሞት አንተ ላይ እርምጃ ወስጄ ራሴን አጠፋሉ አልኩት። ተኩሱ በርትቷል። ሁሉም ራሱን ለማዳን ወደ ህሊናው የመጣለትን አማራጭ እየተጠቀመ ይሯሯጣል። በመጨረሻም ከተደበቀበት መጸዳጃ ቤት እንዲወጣና እኔ የምለውን ብቻ እንዲፈጽም እሺ የማይል ከሆነ ግን እርምጃ እንደምወስድበት አስጠነቀቅኩት። እሱም በፍርሃት ውስጥ ሆኖ ከተደበቀበት ቦታ ወጥቶ ወደ ነገርኩበት ቦታ መጣ። ሽጉጡንና ማዕረጉን እንዲሰጠኝ አደረግኩ። ከዛም ጫማውን እንዲያወልቅ አድርጌ በየመንገዱ ከማገኛቸው የሰራዊት አባላት ጋር በመተባበር ሙሉ የሌሊት የእግር ጉዞ በማድረግ ለታማኝ አመራሮች አስረከብኩት ብላለች። ሰራዊታችን በራሱ ወገኖች የደረሰበትን በቃላት የማይገለጽ ግፍና በደል ተሸክሞ ቂምን ሳይሆን ኢትዮጵያዊ ፍቅርን አስቀድሞ ለድል በመብቃቱ ከፍተኛ ደስታ እንደተሰማትም ምክትል አስር አለቃ ገባይነሽ ደባልቄ ስሜቷን አጋርታለች። ዘገባው የመከላከያ ሰራዊት ገጽ ነው። አነጋጋሪውና አስገራሚው የሼ ኡመር አስክሬን በደቡብ ወሎ ዞን ለጋምቦ ወረዳ 031 ቀበሌ ልዩ ቦታው አሌሎች ተብሎ በሚጠራው መንደር ያሉ ነዋሪዎች አዲስ ነገር ገጥሟቸዋል። እርስ በእርሳቸው ከመወያየት ውጪ ለሌላው ለአካባቢ መንገር አልደፈሩም። ነገሩ ያልተለመደና እስካሁን አይተውት የማያውቁት ስለሆነባቸው ጉዳዩ ወዳለበት ቦታም ለመቅረብ ፈርቷል። ነገሩ እየተቀያየረ ሲሄድም ስጋታቸው እየጨመረ መጣ። በአካባቢው ያሉ ታዋቂ ግለሰቦችና የሃይማኖት አባቶችን ጭምር ለመጥራት ተገደዱ። ሁሉም የመሰለውን ሀሳብ ሊሰጥ ይችላል። መረጃውን በመረጃነት ግን እንሆ ብለናል። ሼህ ኡመር አሊ በቀድሞ የወረ ሚኑ አውራጃ መቅደላ ወረዳ ኮረቤ ተብሎ በሚጠራው አካባቢ በ1926 ዓ.ም ከአባታቸው ሼህ
አሊ በያን እና ከእናታቸው ኮይዘሮ ኢማና ሙሐመድ ተወለዱ። ከልጅነት እስከ ህልፈት ሃይማኖታዊ ትምህርትን በመማርና በማስተማር ያሳለፉት ሼህ ዑመር አሊ ከሼህ ሁሴን ጅብሪል ጋር የቅርብ ዝምድና አላቸው። ከዕለት ዕለት ተግባር አንጻር በእጃቸው እርፍ፣ አካፋ፣ ዶማ፣ ማጭድ በአጠቃላይ ለዚች ዓለም ወይም ዱንያ ኑሮ ምንም አይነት ቦታ ያልነበራቸው ሰው እንደነበሩ የእሳቸው ተማሪ የነበሩት ሼህ ዑመር ንጋቱ መረጃ ሰጥተውናል። ሼህ ዑመር አሊ በቂ ሃይማኖታዊ እውቀት ከጨበጡ በኋላ ቁርአን ለመቅራት ተልከው ወደ ለጋምቦ ወረዳ 031 ቀበሌ በ1962 ዓ.ም መጡ። እኚህ የሃይማኖት አባት አሌሎች ከምትባለው ሰፈር መስጂድ ከገነቡ በኋላ የአካባቢውንና ከሌላም አካባቢ የሚመጡ ህጻናትንና ወጣቶችን ማስተማር ጀመሩ። ከሰዎች ጋር ከሰላምታ ያለፈ ብዙ ወሬ ማውራት አይወዱም። ትዳር መስርተው ሁለት ልጆችንም ወልደዋል። ተደጋጋሚ ቁርአን ማክተም፣ ዱዓ ወይም ጸሎት ማድረግ እንጂ የዕለት ከዕለት ኑሯቸውን ለማሸነፍ በስራ ተጠምደውም አያውቁም። እርሻ፣ እንስሳት ማርባት፣ ንግድ፣ የትኛውንም ስራም አልሰሩም። በዚህ ገጠራማ ቦታ በርካቶችን ሃይማኖታዊ እውቀት እንዲኖራቸው ያደረጉት እኚህ አባት መስከረም 3 2013 ዓ.ም እሁድ ማታ 4 ሰዓት አካባቢ በተወለዱ በ87 ዓመታቸው ህይወታቸው አልፏል። በአካባቢው ባህልና ወግ መሰረት ዘመድ አዝማድ ቁርአን ያቀሯቸውና በተለያየ አካባቢ የሚኖሩ ሼሆች ጥሪ ተላልፎ የቀብር ስርዓታቸውም ተፈጽሟል። አንድ ወር ከአስር ቀንም ሆናቸው። ጥቅምት 13 2013 ዓ.ም ልጃቸው ሙሐመድ ዘይን ዑመር ሶላት እየሰገዱ ባለበት አፈር ይረጭባቸዋል። ሶላቱን አጠናቀው ቀና ሲሉ አውሎ ንፋስ የአባታቸውን መቃብር ሸፍኖታል። ደንግጠው ወደ መስጂድ ገቡ። ተመልሰው ሲያዩትም መጋጠሚያው እስከሚታይበት ድረስ ያለው አፈር አውሎ ንፋሱን አንስቶታል። እንጨቶቹ ከቦታቸው ለቀው አፈር ወደሚሞላበት የመቃብሩ አቅጣጫ ዞረዋል። በዚህ ሁኔታ የተደናገጡት ልጃቸው የአካባቢውን ሰዎች ቢጠሯቸውም እኛ እንፈራለን፣ አሁን ማየት አንችልም ይሏቸዋል። በቀጣዩ ቀን ደግሞ የመጋጠሚያ እንጨቱ ዳር ወጥቶ ታየ። እየሆነ ባለው ነገር በጣም ተደናግጫሉ የሚለው ልጃቸው ሙሐመድ ዘይን በቀጣዩ ቀን የሱቢ ሶላትን እየሰገድኩ ባለሁበት ሰዓት አሰላሙ አሌይኩም ብሎ ወደ መስጊድ የሚገባ ሰው ድምፅ ተሰማኝ ይላሉ። አባታቸው ይጠቀሙባቸው ከነበሮች ኪታቦች ውስጥ አንዱን ስጠኝ የሚል ጥያቄም ቀረበላቸው። እያናገርኩት ማን እንደሆነ ለመለየት ስሞክር ሌላ አስደንጋጭ ነገር ገጠመኝ ይላል። ከዚህ ጋር ተያይዞ ያለውን ሙሐመድ ዘይን ጋር ባደረግነው ቆይታ ያካፈሉንን እንዲህ እናስደምጣቸዋለን። ልጃቸውና የአካባቢው ነዋሪዎች ከታዋቂ ሰዎችና ሃይማኖት አባቶችን በመጥራት ስለ ሁኔታው ተነጋገሩ። ቢሆንም ሁኔታዎች መቀየራቸው ቀጥሏል። ህዳር 19 2013 ዓ.ም ሙሐመድ ዘይን ገበያ በሄዱበት ሰዓት ስልካቸው ጠራ። ከቤት የተደወለላቸውን ስልክ ሲያነሱ መልእክቱ እንዲህ ነበር። ከተቀበሩበት ቦታ በቅርብ በየስምንት ቀን ልዩነት ቁርአን እያከትሙባት ከነበረች ቦታ ነጭ አሞራ አልፏል። ለአፍታ ያህል ቆይቶ ወደ መቃብሩም ይሄዳል። ሼህ ዑመር አሞራው እንዳትነኩት የሚል መልእክት ተናግረው ከገበያ ወጡ። ቤታቸው ሲደርሱ መቃብሩ ከሌላው ጊዜ በተለየ መልኩ ሆኗል። አፈሩና ጭቃው ሙሉ በሙሉ ወጥቶ በመቃብሩ ዙሪያ ተቆልሏል። አስክሬን የሚያርፍበት ቦታ በአካባቢው አጠራር ላህር ተብሎ በጨርቅ የተጠቀለለ ነገር ያሉ። ከፍተው ሲያዩትም የመገጣጠሚያ እንጨቱ ተጠቅልሎ ተቀምጦ እንጂ አስክሬን የለም። በሁለተኛው ቀን እንጨቱና ጨርቁ ያለበትን ቦታ ቀይሮ በሌላ አቅጣጫም ተቀምጧል። ቁርአን እየቀሩ አፈሩን ወደ መቃብሩ ለመመለስ ቢሞክሩም ሌላ ነገር ገጠማቸው። በርካቶችም ቦታው ድረስ ሄደው ማየት ችለዋል። በየቀኑ አዳዲስ ነገር እየታዩ ያሉበት ሁኔታም ቀጥሏል። ይህ ክስተት ለአካባቢያችን አዲስ ከመሆኑ የተነሳ መረጃውን በተገለጸው ልክ ለማሳወቅ ሞክረናል። ከቤተሰቦቻቸውና ከወዳጆቻቸው ጋር እየተደረጉትም ቆይታዎች ይህንን እውነታ በማረጋገጫነት ለማረጋገጥ ቀርበዋል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች እንሆ ለሰዓቱ መረጥረጥ አድርገን ትኩስ አዳዲስና ወቅታዊ ናቸው ያልናቸውን እና ያስገረሙንን መረጃዎች እንደዚህ አጠናክረን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በተለይ እንደ ሀገር አቀፍ አሁን ካለንበት ነባራዊ ሁኔታ አንጻር ከየአካባቢው የሚወጡ ትኩስ አዳዲስና ወቅታዊ መረጃዎችን ከእውነተኛና ከታማኝ ምንጮች እያጠናከርን ወደ እናንተ የምናደርስ ነው የሚሆነው። ሰላም ለሀገራችን፣ ሰላም ለሁላችን ይሁን እያልን ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ተሰናበትኩ። ታሮስ አለሙ ነበርኩ።